ኢሬቻ በኦሮሞ ህዝብ ዘንድ ለየት ያለ ቀን ነው። ፈጣሪ ለሰጠው ጸጋ በሙሉ የሚመሰገንበት ቀን ነው። በተለይ ከክረምቱ አስቸጋሪ ጊዜ ወደ በጋው በመምጣቱ የኦሮሞ ህዝብ በዚህ ቀን ምስጋናውን ያቀርባል። በዚህ ቀን በጠዋት አደ መልካና አባ መልካ በመልካው ተገኝተው መልካውን ከባረኩ በኋላ የሥነ ሥርዓቱ አከባበር በግልጽ ይጀመራል። ኢሬቻ ለኦሮሞ ህዝብ የአንድነት የመስማማት ከክረምት ወደ በጋ የሚሸጋገርበት የብርሃን ምልክት ነው። ከቤት እንግዲህ አሁን እንግዲህ በ16 ደመራ ነው። በማግስቱ እንግዲህ በ17 እንግዲህ መስቀል ነው። ያለታ እንግዲህ ይጀምራል። በቃ ወዚህ ማን ደመራ ነው። በቃ ለዚህ ላይ ኢሬቻ ማለት ነው። ዝግጅቱ እንግዲህ ከቤት ነው ዋናው። በቃ ከቤት እንግዲህ ወዚህ በቃ መጀመሪያ እንግዲህ ከቤት እንግዲህ ሲዘጋጅ ለዚህ ኢሬቻ ሰላም ለወጣቶቹም ሰላም ጠበቃውም በቃ አንድ እንቅፋት ሳይኖር በደስታ በቃ እንዲከበር መልእክቱን በቃ ያስተላልፋል። በኢሬቻ እርቅ ይወርዳል፣ ቂም አይያዝም። በኢሬቻ ጊዜ ከዚህ ቀደም የተጣሉ ሰዎች የግድ ይቅር መባባል አለባቸው፣ ወደ ኢሬቻ መጥተው ለማክበር ማለት ነው። በዚህ ቀን በኢሬቻ አማካኝነት ሰላም ይወርዳል፣ አባገዳዎች እርቅ ያወርዳሉ፣ ያስታርቃሉ። ስለዚህ የኢሬቻ ቀን ሰላም የሚወርድበት ቀን ነው ማለት ነው። ኢሬቻ ስታከብረው መቻቻልንም አብረው ነው የምታከብረው። ኢሬቻ ስታከብረው እዚህ ጋር የምትመጣው ኢሬቻ ፈጣሪን ልታመሰግን ነው የምትመጣ። ፈጣሪ ስታመሰግን ደግሞ ኢትዮጵያ ውስጥ ያሉ እንኳን ሰው ልጅ አይደለ ከነ እንስሳው ጭምር ነው የምትለምንለት። የተጣለ ሰው ይታረቃል ግዴታ። ኢሬቻ እንግዲህ ስክር በንጹህ ልቦና ነው እንጂ በቅሬና አይክድም። ተደስቶ በቃ የተጣላው ሰው ይታረቃል። እንግዲህ የጎረቤት ሽማግሌዎች አሉ፣ በአካባቢ እንግዲህ አዛውንቶች አሉ። በእነሱ በቃ ይታረቃሉ። ከታረቁ በኋላ ወደዚህ ወደ ኢሬቻው በደስታ ይመጣሉ ማለት ነው። የኢሬቻ በዓል የኦሮሞ ሕዝብ ባህል ደምቆ የሚታይበት ነው። ውበቱ በብዛትና እንዲሁም በአይነት የሚታይበት በዓል አከባበር ነው። በዚህ ጊዜ ውስጥ ወጣቶች በሚያሳዩት ጭፈራና እንዲሁም በሚለብሱት አለባበስ ይህ ውበት በደንብ ይታያል። እንግዲህ በዚህ ባህል ውስጥ ከሚፈቀዱ ተግባራት ውጪ ፈጣሪ ማመስገን እንደዚሁም ባህሉን ማሳየት በስተቀር ሌላ ተግባራት አይፈቀዱም። ለዚህም ነው አባቶች ቀጣዩ ትውልድ ይህንን በዓል ከአባቶቻቸው በተቀበሉት መሰረት እንዲያቆዩት የሚመክሩት። ኢሬቻ የፖለቲካ ነገር አይደለም። ሰው የሚሳደቡበት፣ የሚወዱት የሚያደንቁበት፣ የሚጠሉት የሚሳደቡበት ቦታ ሳይሆን እግዚአብሔርን ለማስመስገን ነው እዚህ የመጣ ነው። ይሄንን የእኛ ልጆች በተለይ ቄሮና ቄሪቲ ይሄን ነገር በደንብ አውቀው ይሄ ባህል ደግሞ እኛ አሁን እድሜያችንም ሄደዋል። ቢበዛ አንድ ጊዜ ሁለት ጊዜ ነው ወደዚህ የምንመጣው። ለነሱ ነው አስተላልፍን ለመስጠት የምንፈልገው። ይሄን ነገር ደግሞ በቆንጆ በጣም በአመረ ባህሉን ባልቀየረ መልኩ ይሄን ይዘው ወደፊት መቀጠል አለባቸው የሚል ሀሳብ ነው። መንግስት ይቀየራል። ይሄ ኦሮሞ እስካለ ድረስ የሚቆይ ሁል ጊዜ መተን እግዚአብሔር የምናመሰግንበት ቦታ ስለሆነ ይሄ በደንብ መጠበቅ አለበት። እኛውም ሰው ራሱን ማወቅ አለበት። ራሱን ካወቀ በኋላ ታሪኩን ማወቅ አለበት። ታሪኩ ደግሞ የኦሮሞ ታሪክ እቺ ብቻ አይደለችም፣ ገና ብዙ ነገሮች አሉ ያልወጡት። ኢሬቻን በተመለከተ ለትምህርት ለቅርስ የሚሆኑት ግን ከዚህ መውጣት አለበት እና ሁሉም ዜጋ ከታች ካለው እስከ ሽማግሌዎች ድረስ ታሪኩን ማወቅ አለበት፣ ማንነቱን ማወቅ አለበት። ኢሬቻ የገዳ ስነ ስርዓት አካል ነው። አሁን ላይ በሰፊው ማህበረሰብ ዘንድ የሚከበር ነው። ይህ ባህል እሴቱን ጠብቆ እንዲቆይ የሁሉም ርብርብ ይጠይቃል።